ድንቅ የሆነ በተቀባው ኋላ የሚጸለይበት ልዩ ጊዜ እሁድ ሰኔ 19 በቢሾፍቱ ከተማ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። ነፍሳትን ከየትኛውም አይነት ደዌ ለመፈወስና ነጻ ለማውጣት በተዘጋጀ ልዩ የቤተክርስቲያናችን ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ዘላቂና ፍቱን የሆነ ፈውስን ያመጣል። የህሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። በእናንተ ቤተሰብ ላይ በዚህ ዓመት የታቀደ የትኛውም የጨለማ ጥንስስ የሚገል ለሞት የሚያደርስ በሽታ የሚያፈራርስ እግዚአብሔር አምላክ ዛሬ ልክ እንደዚህ ውሃ ይገለብጠዋል። ይሄ ፊቴ እንዳለ ቆስሎ ነበር፣ እጄ ይሄ እንዳለ እንደዚህ ቆስሎ ነበር። ውሃ የተጸለየበት ይዤ ሄጄ ተጠቅሜ ተፈውሻለሁ። ባለቤቴ ለ18 ዓመት በቶንሲል ትታመም ነበረች፣ ልጄም ደግሞ እንዲሁ በጨጓራ ትታመም ነበረችና መጣው ውሃውን ይዤ ወደ ቤቴ ሄድኩኝ ማለት ነው። ውሃውን ሰጣቸው። ውሃ ከጠጡ በኋላ በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም አንድ ጋር ጨጓራም ቶንሲልም አንድ ጋር የሁለቱም አንድ ጋር ተጠርጎ ከህይወታቸው ላይ ወጣ ማለት ነው። ታዲያ እሁድ ሰኔ 19 ከማለዳው አንድ ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በሚገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አሜን ቲቪ